ፕሌይ ስቶር ላይ በሚሊየን የሚቆጠሩ አፕሊኬሽኖች አሉ። ከባዱ ነገር የሚሆነው ከነዚህ ሚሊየን አፕሊኬሽኖች ውስጥ ምርጥ የተባሉትን አፕሊኬሽኖችን ፈልጎ ማግኘት ነው። ነገር ግን በዚህ ቪዲዮ ላይ 6 ምርጥ የስልክ አፕሊኬሽኖችን ይዤላችሁ መጥቻለሁ። እንደምትወዷቸውና እንደምትጠቀሙባቸው ምንም አልጠራጠርም። የፈለጋችሁትን አፕሊኬሽን ፕሌይ ስቶር ላይ ገብታችሁ በነፃ ዳውንሎድ ማድረግ ትችላላችሁ። ይህን ቪዲዮ ስፖንሰር ያደረገላችሁ ዮፋንቴክ ዩቲዩብ ቻናል ነው። አዳዲስ የቴክኖሎጂ ነክ የፈጠራ ስራዎች የሚማርኳችሁ ከሆነ እዚህ ቻናል ላይ በርከት ያሉ ቪዲዮዎች ተሰርተው ይገኛሉ። ለምሳሌ የፌስ ሪኮግኒሽን ሲስተም እንዴት መስራት እንደሚቻል እዚህ ዩቲዩብ ቻናል ላይ ገብታችሁ ማግኘት ትችላላችሁ። በጣም በርካታ የቴክኖሎጂ ነክ መረጃዎች አሉት። በተጨማሪም ዩቲዩበር ከሆናችሁና የዩቲዩብ ቻናላችሁን እንዲሁም ገቢያችሁን ማሳደግ ከፈለጋችሁ እዚህ ዩቲዩብ ቻናል ላይ የተለያዩ ቪዲዮዎችን ማግኘት ትችላላችሁ። ሊንኩን ዲስክሪፕሽን ቦክስ ላይና የመጀመሪያ ኮሜንት ላይ አስቀምጥላችኋለሁ። እሱን ገብታችሁ ሰብስክራይብ በማድረግ ከላይ የጠቀስኩላችሁን እንዲሁም ሌሎችን ቪዲዮዎችን ማግኘት ትችላላችሁ። አሁን ወደ 6ቱ የአንድሮይድ መተግበሪያዎች እንመለስ። የመጀመሪያው አፕሊኬሽን ሴቭ ስታተስ የተሰኘ አፕሊኬሽን ነው። በዚህ አፕሊኬሽን አማካኝነት የተለያዩ ፕላትፎርሞች ላይ የወደዳችሁትን ቪዲዮ በቀላሉ አውርዳችሁ ኦፍላይን ላይ ማለትም ኢንተርኔት ሳይኖራችሁ እንድትመለከቱ ማስቀመጥ ትችላላችሁ። ይህን ለማድረግም በጣም ቀላል ነው። አፕሊኬሽኑን ዳውንሎድ ካደረጋችሁ በኋላ የምትፈልጉት ፕላትፎርም ላይ ገብታችሁ የወደዳችሁትን ቪዲዮ ሊንክ ኮፒ ታደርጋላችሁ። ከዛም ወደዚህ አፕሊኬሽን ትመለሱና የፌስቡክ ከሆነ ፌስቡክ የሚለውን ክሊክ ታደርጋላችሁ። ቲክቶክ ከሆነ ቲክቶክ የፈለጋችሁትን ቦታ ክሊክ አድርጋችሁ ሊንኩን ፔስት በማድረግ ዳውንሎድ ማድረግ ትችላላችሁ። ለምሳሌ እንዴት በቲክቶክ ማውረድ እንደምትችሉ ላሳያችሁ። የምትፈልጉት ቪዲዮ ላይ ሼር የምትለዋን ትነካላችሁ። ከዛም በመቀጠል ኮፒ ሊንክ የሚለውን ክሊክ አደርጋለሁ። ከዛም ወደ አፕሊኬሽኑ ተመልሼ እሄድና የቲክቶክ ሊንክ ኮፒ ስላደረኩ ቲክቶክ የሚለውን ነካለሁ። ከዛም በመቀጠል ከላይ የምታዩት ቦክስ ላይ ፔስት አደርገውና ዳውንሎድ የሚለውን ክሊክ አደርጋለሁ። በቀላሉ የምትፈልጉትን ቪዲዮ እንደዚህ ያደረጋችሁ አውርዳችሁ ኢንተርኔት በሌለበት ሰዓት ላይ መጠቀም ትችላላችሁ። ተጠቀሙበት። ሁለተኛው አፕሊኬሽን እጅግ በጣም ጠቃሚ የሆነ አፕሊኬሽን ነው። የአፕሊኬሽኑ ስም ዜድ ትራንስሌት የተሰኘ አፕሊኬሽን ነው። ይህ አፕሊኬሽን ምን እንደሚጠቅማችሁ ልንገራችሁ። ዩቲዩብ ላይ በተለያዩ ቋንቋ የተሰሩ ቪዲዮዎች አሉ። እነዚህን በተለያየ ቋንቋ የተሰሩ ቪዲዮዎችን በቀላሉ በአማርኛ ተርጉሞ ያሳያችኋል ማለት ነው። እንዴት እንደሆነ ላሳያችሁ። ይህንን አፕሊኬሽን ትከፍቷላችሁ። በመቀጠልም ከላይ ሰርች ማድረጊያ ቦታ ላይ እሱን ክሊክ ታደርጉና ማየት የምትፈልጉትን ቪዲዮ ትጽፉለታላችሁ። ለምሳሌ ወቅታዊ ስለሆነው ነገር ስለ ራሽያ እና ዩክሬን ያሉ ቪዲዮዎችን ቼክ እያደረግን ላሳያችሁ። እንደምታዩት ራሽያ ኒውስ ብዬ ጻፍኩኝና ሰርች አደረግኩት። ከዛም የምትፈልጉትን ቪዲዮ ክሊክ ታደርጉታላችሁ። እንደምታዩት ቪዲዮ ማጫወት ጀምሯል ማለት ነው። ቋንቋው እንግሊዘኛ ነው፣ ነገር ግን ከታች እንደምትመለከቱት በአማርኛ እየተረጎመ ያሳየኛል ማለት ነው። እንደዚህ ያደረጋችሁ የምትፈልጉትን ቪዲዮ በቀላሉ በትርጉም መመልከት ትችላላችሁ። የአፕሊኬሽን እጅግ በጣም ጠቃሚ ነው። ይመቻችሁ። ሶስተኛው አፕሊኬሽን ዜድ ኤጅ የተሰኘ አፕሊኬሽን ነው። በዚህ አፕሊኬሽን አማካኝነት 3 ነገሮችን በአንድ ላይ ማግኘት ትችላላችሁ። አፕሊኬሽኑን ከፕሌይ ስቶር ላይ ዳውንሎድ አድርጉና ክፈቱት። በመቀጠልም እንደምትመለከቱት የተለያዩ ዋልፔፐሮች ይመጡላችኋል። እጅግ በጣም የሚያማምሩና HD የሆኑ ዋልፔፐሮች ናቸው። እነዚህን የምትመለከቷቸውን ዋልፔፐሮችን በሙሉ በነፃ መጠቀም ትችላላችሁ። የአፕሊኬሽን እንደነገርኳችሁ 3 ነገሮችን የያዘው ከላይ ያለችዋን 3 ሰረዟን ክሊክ በማድረግ ደግሞ እንደምታዩት ሪንግቶን እና ኖቲፊኬሽን ሳውንድ የሚሉ ደግሞ ሌላ አማራጮች አሉ። ለምሳሌ ሪንግቶን የሚለውን ክሊክ ላደርገውና ላሳያችሁ። እንደምትመለከቱት በጣም ብዙ ለስልክ መጥሪያነት የሚያገለግሉ ሳውንዶች አሉ። ስልካችሁ ሲሰራ ይዞላችሁ ከሚመጡ ሪንግቶኖች በጣም በብዙ እጥፍ የተሻሉ ሪንግቶኖች አሉ። እነዚህ የምትፈልጉትን ዳውንሎድ አድርጋችሁ ለስልካችሁ መጥሪያ መጠቀም ትችላላችሁ። 3 ሰረዟ ነክታችሁ ደግሞ ኖቲፊኬሽን ሳውንድ የሚለውን ክሊክ በማድረግ የተለያዩ የኖቲፊኬሽን ሳውንዶችን መቀየር ትችላላችሁ። እጅግ በጣም ጠቃሚ የሆነ አፕሊኬሽን ነው። ፕሌይ ስቶር ላይም በብዙ ሚሊዮን ዳውንሎዶች አሉት። እናንተም ዳውንሎድ አድርጋችሁ ተጠቀሙበት። ወደ አራተኛው አፕሊኬሽን ስንገባ ቴክስት ፌርሊ የተሰኘ አፕሊኬሽን ነው። ይህም አፕሊኬሽን የሚጠቅማችሁ በወረቀት ላይ የተጻፉ የተለያዩ ኮንተንቶችን በቀላሉ ታይፕ ማድረግ ሳይጠበቅባችሁ ወደ ቴክስትነት መቀየር እንድትችሉ ያስችላችኋል። ይህንን አፕሊኬሽን እንዴት እንደምትጠቀሙበት ልንገራችሁ። አፕሊኬሽኑን ዳውንሎድ አድርጋችሁ ትከፍቱታላችሁ። በመቀጠልም የምትፈልጉትን ጽሑፍ ፎቶ ታነሱለታላችሁ። ከዛም ሳይዙን ማስተካከል ከፈለጋችሁ ሳይዙን አስተካክላችሁ ኦኬ ትሉታላችሁ።
እንደምትመለከቱት ፎቶ ላይ ያለውን ጽሑፍ በሙሉ ወደ ቴክስትነት ቀይሮልኛል ማለት ነው። ኤዲት ማድረግ ከፈለጋችሁ እዚው ላይ ኤዲት ማድረግ ትችላላችሁ፣ ወይም ደግሞ ኮፒ አድርጋችሁ ወደ ኮምፒውተራችሁ በመላክ ለምትፈልጉት ፐርፐስ መጠቀም ትችላላችሁ። አምስተኛው አፕሊኬሽን ላይ ደርሰናል። እስካሁን ላይክ ካላደረጋችሁ ላይክ ማድረግ አትርሱ። አምስተኛው አፕሊኬሽን ፓኔልስ የተሰኘ አፕሊኬሽን ነው። ይህ አፕሊኬሽን እንዴት እንደሚሰራና ምን ጥቅም እንዳለው ልንገራችሁ። አፕሊኬሽኑን ዳውንሎድ አድርጉና ክፈቱት። በመቀጠልም ከላይ እንደምትመለከቱት አክቲቪቲ የምትለዋን ኦፕሽን ኦን መሆኗን ቼክ አድርጉ። አክቲቭ ካደረጋችሁ በኋላ ልክ እንደ በፊቱ የምትፈልጉትን ነገር መጠቀም መጀመር ትችላላችሁ። ለምሳሌ ዩቲዩብ እየተጠቀምኩ ወደ ፌስቡክ መግባት ብፈልግ ወደ ሆም ፔጅ መሄድ ሳይጠበቅብኝ በቀላሉ ከጎን ሳብ በማድረግ ብቻ የተወሰኑ አፕሊኬሽኖች ይመጡልኛል። ከዛም አሁንም ሳብ በማድረግ ሁለተኛ እደግመዋለሁ። እንደምትመለከቱት ከስልኬ ላይ ያሉ ሁሉንም አፕሊኬሽኖች በአልፋቤት ያስቀምጥልኛል ማለት ነው። የምፈልገውን አፕሊኬሽን በአልፋቤት መርጥና ክሊክ አድርጌ እከፍታለሁ። እንደዚህ እያደረጋችሁ ከአንዱ አፕሊኬሽን ወደ ሌላው አፕሊኬሽን በቀላሉ ስዊች ማድረግ ትችላላችሁ። እጅግ በጣም ጠቃሚ የሆነ አፕሊኬሽን ነው። የስልካችሁን አጠቃቀም ኢምፕሩቭ ያደርግላችኋል። ሶ ዳውንሎድ አድርጉና ተጠቀሙበት። ስድስተኛ ላይ ደርሰናል። ስድስተኛውም አፕሊኬሽን ቴስቲ የተሰኘ አፕሊኬሽን ነው። እንደተለመደው ይህንን አፕሊኬሽን ፕሌይ ስቶር ላይ ገብታችሁ ዳውንሎድ ማድረግ ትችላላችሁ። ይህ አፕሊኬሽን ምን ጥቅም እንዳለው ልንገራችሁ። ይህ አፕሊኬሽን ስልካችሁ ያለበትን ሁኔታ እንድትረዱ ያስችላችኋል። ለምሳሌ የስልካችሁን ሴንሰሮችን፣ ስክሪኑን፣ ካሜራውን፣ የተለያየ ሁኔታ ያለበትን ደረጃ ቼክ ማድረግ እንድትችሉ ያስችላችኋል። ስፔሻሊ ግን ይህ አፕሊኬሽን የሚጠቅማችሁ ከሰው እጅ ላይ ስልክ መግዛት ስትፈልጉ ይሆናል ማለት ነው። የሰው ስልክ ነው የምትገዙት፣ ስለሆነም ስልኩ ያለበትን ሁኔታ ለማወቅ በአንድ ቦታ ላይ ሁሉንም ነገር ያስቀምጥላችኋል ማለት ነው። ከነዚህም ውስጥ የፈለጋችሁትን ክሊክ እያደረጋችሁ ስልኩ ያለበት ሁኔታ ጤናማ ነው ወይንስ አይደለም የሚለውን ማወቅ ትችላላችሁ። ሴንሰሮችን ቼክ ታደርጋላችሁ፣ ካሜራውን ቼክ ታደርጋላችሁ፣ ሃርድዌሮቹን ማለትም ስክሪኑ ያለበትን ሁኔታ በደንብ ይሰራል አይሰራም የሚለውን ነገር በሙሉ ቼክ ያደርግላችኋል ማለት ነው። ሶ ከሰው እጅ ላይ ስልክ የምትገዙ ከሆነ መጀመሪያ ላይ ይህንን አፕሊኬሽን ዳውንሎድ በማድረግ ስልኩ ያለበትን ሁኔታ ማጣራት ይኖርባችኋል ማለት ነው። እስከዚህ ድረስ ስለተከታተላችሁኝ አንድ ቦነስ አፕሊኬሽን ልጨምርላችሁ። የአፕሊኬሽኑ ስም ባትሪ ጉሩ የተሰኘ አፕሊኬሽን ነው። ይህንንም አፕሊኬሽን ልክ እንደሌሎቹ ሁሉ ፕሌይ ስቶር ላይ ዳውንሎድ ማድረግ ትችላላችሁ። በዚህ አፕሊኬሽን አማካኝነት ስለ ስልካችሁ ባትሪ ዲቴል ኢንፎርሜሽን ማግኘት ትችላላችሁ። በጣም ብዙ ነገሮች ነው ያሉት፣ ከነዛ መካከል የተወሰኑትን ልንገራችሁ። በዚህ አፕሊኬሽን አማካኝነት ስልካችሁን ቻርጅ ካደረጋችሁ በኋላ በሰዓት በምን ያህል ፍጥነት ዲቻርጅ እንደሚያደርግ ማወቅ ትችላላችሁ። በዚህም የባትሪ አጠቃቀማችሁን እንድታሻሽሉ ይረዳችኋል። በተጨማሪም የባትሪያችሁን ቆይታ ለማራዘም ምን ማድረግ እንዳለባችሁ እንዲሁም ደግሞ ስልካችሁ ሲሰራ የነበረው የባትሪ ካፓሲቲ እና አሁን ያለው የባትሪ ካፓሲቲ ምን ያህል ነው የሚለውን አነጻጽሮ ያስቀምጥላችኋል። በጣም ብዙ ነገሮች ነው ያሉት። ዳውንሎድ አድርጉና ተጠቀሙበት። የዛሬው ቪዲዮ ይህንን ይመስል ነበረ። እንደወደዳችሁ ተስፋ አደርጋለሁ። ከወደዳችሁት ላይክ አድርጉት። በቀጣይ በአሪፍ ቪዲዮ እስከምንገናኝ ወዳችኋለሁ። ባይ ባይ። ቻው።